የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። የህንጻ ኮሚቴው ህንጻ ቤተክርስቲያኑ ብዙ ድጋፍ ያስፈልገዋል። ህንጻ ቤተክርስቲያኑ በሲሚንቶ ማጣት እንዳለ ቁጭ ብሏል እንደምናየው። ስለዚህ የህንጻ ኮሚቴው መልእክት ነው ቤተክርስቲያኑ ህንጻ ቤተክርስቲያኑ ያለበትን ደረጃ አይናችን እያየ ነው። ሁላችሁም የተቻላችሁ ማድረግ የምትችሉ ምዕመናን 200 ኩንታል ሲሚንቶ ለጊዜው እንፈልጋለን። ለጊዜው 200 ኩንታል ሲሚንቶ፣ 200 ቤርጋ ብረት ባለ 14 አሸዋ፣ 3 ቢያጆ ወይም 3 መኪና ነው ያለው፣ ጠጠር እንዲሁ 3 ቢያጆ፣ ሽቦ 100 ኪሎ። ይህንን ለህንጻ ቤተክርስቲያኑ ለጊዜው ለስራ ማንቀሳቀሻ ስለምንፈልግ የተቻላችሁን ድጋፍ እንድታደርጉልን ለህንጻው ብሎ ህንጻ ኮሚቴው መልእክት አስተላልፏል። የኔም ጭምር መልእክት ነው፣ የእናንተም ጭምር መልእክት ነው። ይህንን እንዳንረሳ ለማለት ነው። አሁን ያለነው በአዲስ አበባ ሀገረ ስብከት በካራ ቆሬ ደብረ ገነት ቅዱስ እስጢፋኖስ ቅዱስ ሚካኤል ቅድስት ድንግል ማርያም ቤተ ክርስቲያን ያለነው። አሁን ይህ የምታዩት ህንጻ እንግዲህ ካለፈው ካሳየናችሁ ለውጥ አለ። ይኸው እነዚህ ኮሎኖች ቆመዋል፣ ግን በሲሚንቶ ችግር ምክንያት በገንዘብ እጥረት ምክንያት ነው ያልተሞሉት። ይሄ ቢጠናቀቅና ቢሞላ የግራውንዱ ስራ እንደሚጠናቀቅ ነው የነገሩን። ስለዚህ አሁን ከህንፃ አሰሪ ኮሚቴዎች የነበረውን ነገር እጠይቃለሁ፣ እሳቸው ይነግሩናል። ስሞት ማን ነው? እኔ አቶ ይድነቃቸው አለሙ እባላለሁ። ድርሻዬ በህንፃ ኮሚቴው ምክትል ሰብሳቢ፣ ካስተዳደሩ ቀጥሎ ሰብሳቢ ነኝ። ሳሌ 2013 መጨረሻ አካባቢ 2014 ሙሉ አመት አምና ስንሰራ ከርመናል። ዘንድሮ የ2015 ላይ ደግሞ በዚህ ሁኔታ እንገኛለን ማለት ነው። ባለፈ ካሳያናችሁ ለውጥ ያደረግነው ከዚህ በፊት ቪሙን የነበሩት ነገሮችና ውስጡ ያልተሞላ ሁኔታ ነበረ። እሱን እነዚህ የግራውንዱን ቪሞች ጨርሰን የመሬት ስራውን ቪሞች እንትኑን ግንባታው ጨርሰን ወደ የሽሮሉን ግንብ ጀምረን ይሄ የሚያዩት ስራ እሱን እየሰራን እንገኛል። አላለቀም። በላይ በኩል በሲሚንቶ ውጥረት ምክንያት ያው እሱ ነገር ያው ዘግቶብናል ቆይቷል ማለት ነው። ዋና ዋና ችግራችሁ ምንድን ነው ይሄን ስራ ለማስቀጠል? ዋና ችግራችን የሚባለው ብዙ ጊዜ ገንዘብ እንኳን ብናገኝ በአሁን ሰዓት ማለት ነው በአይነት የመግዣ አሁን ለምሳሌ ከባንክ የሚወጣ ገንዘቦች የቤተ ክርስቲያናችን ስርዓት በስቴትመንት ወይም ደረሰኝ ባለው ነገር እንዲውል ነው የሚፈለገው። ስለዚህ ከሀገራችን ነባራዊ ሁኔታ በተነሳ ይሄ የግዢ ስርዓት ላይ በጣም እየተቸገርን ነው። ሲሚንቶ ብንፈልግ ጠቅላላ በጥቁር ገበያ ላይ ነው የሚገኘው። ምስማር ቢፈለግ ደረሰኝ የሚሰጥ የለም። ቆርቆሮ ቢፈለግ ደረሰ የሚሰጥ የለም። ብዙ ነገሮች በዚህ ምክንያት እንቸገር። በተጨማሪ ደግሞ አካባቢያችን ደከም ያለ ህብረተሰብ ያለበት ስለሆነ በአይነትም ወይም ቃልም በመግባት ብዙ የሚተባበሩን ሰዎች የሉ። እንደውም እርሶን በተለይ አባታችን እርሶ ገፋ ስላረጉን ነው እንጂ በዚህ ኤሪያ ባለ ህብረተሰብ ምንም ብዙም ፈቀቅ የሚያደርግ ስራዎች እየሰራን አይደለም ያለ ነው። ምንድን ነው ለዓለም ህዝብ ጥሪ የሚያስተላልፉት? እኔ ማስተላልፈው ይሄ ቤተ ክርስቲያን ዝም ብሎ አይደለም የተመሰረተው። ብዙ መስዋዕትነት ተከፍሎበት እግዚአብሔር የተመሰገነ ይሁን። ከ20 ሺህ ካሬ በላይ የምትሆን ይዞታ ነች። በዚህ ዘመን በዚች 5 ዓመት በማትሞላ ጊዜ ውስጥ እኛ ራሳችን መስዋዕትነት ከፍለን ነው የመሰረት ነው፣ ከእግዚአብሔር ፍቃድ ሆኖ ማለት ነው። ስለዚህ ይህም ቤተ ክርስቲያን ሚዛኑ ይሄ ቤተ ክርስቲያን ቶሎ ተሰርቶ ቢያልቅ ለዚህ ይዞታ ከፍተኛ ሚዛን አለው ለሚመጣው አካል ማለት ነው። ስለዚህ ይህንን ሊሆን የሚችለው ምንድን ነው? ይህንን ፕሮግራም በተለያየ መንገድ የሚመለከቱት ምእመናን ወንድሞቻችን፣ እቺ ቦታ ከብዙ ቦታ ትለያለች፣ በጣም ከብዙ ቦታዎች ትለያለች። ስለዚህ በተቻላቸው አቅም እኛ ገንዘብ አይስጡን አይነት እያመጡ ይደውሉልን። ለምሳሌ ሲሚንቶ፣ ብረት፣ ለቪ የሚሆነን ይሄ እዚህ ላይ አሁን ይሄ የተገነባው ግንባታ በጠቅላላ ባለ 14 ቁጥሩ ከኛ መረጃ መውሰድ ይችላሉ። ባለ 14 ባለ 8 ለእንትን ለስታፋ የሚሆን ሽቦ ይሄ በጥቅል የሚሸጥ 25 ኪሎ በ100 ኪሎ ደረጃ ጠይቀናል። ብዙ ኪሎ ያስፈልገናል ቀጣይ ስራዎች ለመስራት። ከዛ ሲቀጥል ደግሞ የሚቀጥሉትን የሚያስፈልጉ ነገሮች እንነግራለን። እነዛን ያስፈልጋሉ። ተጨማሪ ደግሞ ቦታው አሁን ብዙ ሰዎች ኮሜንት እየሰጡ ነው። ህብረተሰቡ ድሃ ስለሆነ እንጂ
ገረጋንቲ ነው ውስጡ መጠቅጠቅ ያለበት ይሄ ዘመን ተሻጋሪ ቤተክርስቲያን ነው። ስለዚህኛ አቅማንሶን ከዚህ በላይ 40 ሳንቲም ምናምን ነው ገረጋንቲ ያሰብነውኛ። ግን ይሄ ሁሉ ነገር የህብረተሰቡን ሁኔታ በማየት ያካዩን ሁኔታ በማየት የደብሩ አዲስነት በማየት እነዚህ ነገሮችን ሁሉ ያው ምን እናርገው በቃኛም ሲጨንቀን ዝም ብለን ባለው ነገር እየሰራን ነገ ግን ህሊናችን ያመናል ይሄ ቤተክርስቲያን ተሰርቶ አልቆ እንኳን አቅም ተገኝቶ ነገ ለምን ከታች እንደዚህ አይነት ክፍተቶች ሲመጡ ያው እንደ ሰው ይስማናል። ያ እንዳይሆን ሰዎቹ ይሄንን ፕሮግራም በርሶ ሚዲያ ላይ የሚመለከቱ በሌላ መንገድ ያዩ የሰሙ የሚያቁ ሰዎች ሁሉ ይርዱን። እኛ ሲረዱን ገንዘቡ ለኛ አይስጡን እቃው ያምጡልን። እኛ እቃው ካመጡልን የሰራተኛው ኬትም ብለን እናገኛለን። ዋናው ያጣ ነው እቃው ነው። ስለዚህ ይሄ ቤተክርስቲያን መሰራቱ ደግሞ ጥቅሙ ለዚች ይዞታ በዚህ ዘመን የቤተክርስቲያናችን ፈተና ከፍ ያለ ነው ይታወቃል። ስለዚህ ይሄንን ነገር በማስመልከት ይሄንን ህንጻ ቶሎ የሆነ አህል ሚዛን እንዲደፋ ወንድማችን ስሞትና የስራ ድርሻዎትን አመሰግናለሁ። አባታችን እኔ እዚህ ቤተክርስቲያን መስራች የነበርኩና በመከተልነት ሳገለግል የቆየው ነኝ። አሁን በሎ በዚህ በአገር ስብከቱ 3 አመት ስለሞላኝ ወርጄ በአሁን ሰዓት በቤክሳኑ ሰ ጉዳይ አስፈጻሚ ሆኜ በካርታው ጉዳይና በዚህውታው ጉዳይ ላይ የምከታተል ነኝ። ስለዚህ ስራ መቀጠል ምንድነው ያለውት አስተያየት? እሺ አመሰግናለሁ አባታችን። አሁን ወንድሜ ነቃቸው አለሙ እንዳለው አብረን ነው እንደዚህ ፍቃሪ የሚክሳን የመስራት ነውና ለዚህ ቤክሳን መጣናቀቅ ህንጻው መጣናቀቅ ግዚያት ከይዞታው ጋር በተያያዘ ለሚጠየቀው ጥያቄ ሚዛን ለመድፋት መልስ የሚያገኘው ይሄ የቤታችንን በልማት ስናጠናክረው ነው። ቦታውን ዝም የምንለው ከሆነ በወቅታዊ አገራችን ጉዳይ ይታወቃል፣ በሌክሳን ላይ የተነሳው ፈተና ይታወቃል። ያንን ቤታችንን እንዳናጣ ልማቱን ማፋጠን የእያንዳንዱ ክርስቲያን ግዴታ ይመስለኛል። ይሄን የሚከታተሉ አባታችን እውነት እድሜና ጤናን ያድለው ትርሶ ነው። ይሄን ከፍተኛ ደረጃ ነው 90% ሙሉ እንትኑም ሰጠው ለርሶ ነው። ሙሉ ብረቱን ችለው የተለያየ እንትን በማምጣት የሰሩት እሱ ስለሆኑ እንዲህ አይነት ደርሶ አይነት ክርስቲያኖች ደግሞ ይሄንን ጉዳይ ይሄንን የሚከታተሉ ሰዎች ቢረዱንና ስራውን የተሻለ ቦታ የተሻለ ደረጃ ብናደርሰው ይሄ ቢሆን ይሰማኛል። የጉልበት የእውቀት የማተሪያል እንዲያው እስካሁን የሚረዳለ? አዎ ወንድማችን ሙልጌታ ይባላል። ሙሉ ህንጻውን ዲዛይን በነጻ ነው እየሰራልን ያለው። ምንም አይነት ከኛ ጋር እንደ ቀን ሰራተኛ እየዋለ እኛ ጧት የጀመርን እስከ 4 ሰዓት እስከ ምሽቱ ማለት ነው። ከቦታው ጥያቄ ጋር በተገናኘ ያንን ለማሸነፍ ትግል በመናረግበት ሰዓት ወጣቱን አካባቢውን ህዝብ እያስተባበርን በጉልበት የአካባቢው ህዝብ ነው መስዋዕትን እየከፈለ ያለው። በሙያ ደረጃ ግን ይታወቃል፣ የሙያ ገንዘብ በአሁን ሰዓት ሌላ ቦታ የሚከፈለው። እነሱ ግን በነጻ ሙልጌታ የሚባል ወንድማችን ብዙ ኤክሳኖችን እየሰራ ሰው ነው። አሁንም እየሰራ ያለ ነው። እሱ ነው ይህንን በነጻ እየሰራልን ያለው። የጉልበተኛስ ተባባሪ? የተባባሪ አሁን እንደ ቅድም እንደተነገርኩት ወጣቶች በጉልበታቸው የሚያገዙ ብዙ ወጣቶች አሉ። ገንዘብ በመክፈል የሚቀጥሩ ሰዎች አሉ። በዚህ በመሳሰለውና ህንጻ ኮሚቴው ደግሞ ያው ሰለቼን ደከመኝ ሳይል ካለበት እልህ የተነሳ የጉልበት ታስቦ አይታወቅም። በቃ በፍቃደኝነት አርማታውን በማስቦካት ቁፋሮን በመቆፈር የማሽኑን ስራ የሚቆፈሩ ዶዘር በማስመጣት የሚተባበሩ ሰዎች አሉ። በጣም አመሰግናለሁ። መላካሪያም ወደዚህ እንግዲህ ብቅ ብለዋል። ይህንን ህንጻ ጀማመር እንዴት አዩት? ምንስ ይላሉ? ክቡር ሊቀ ትጉሃን፣ በቅድሚያ ስለተፈቀደልኝ አመሰግናለሁ። ይህ ቤተ ክርስቲያን እኔ ያወቅኩት ባለፈው አመት 2014 ዓመተ ምሕረት መግቢያው ላይ ነው። ካየሁት ጀምሮ አብዛኛውን ጊዜ ግንባታው በእንዲህ አይነት መልኩ ነው ያለው። እኔ በምጠይቅበት ጊዜ ያው የሃይማኖት እውቀት ማስፋፊያ ማህበር በእርሶ አማካኝነት የብረት እንደተረዳቸው ሰምቻለሁኝ። ያለኝ አስተያየት ምንድን ነው? በተለይ መሬቱ ላይ ያለው ቤዝመንቱ ይሄ መረሪው አፈር ተወግዶ ጠንካራ የሆነ ገረጋንቲ ካልተጠቀጠቀበት ከላዩ ላይ ዝም ብሎ ፈረካሳ አድርጎ አልብሰውት ቢሄዱ ነገ ክራክ ሊያደርግ ስለሚችል መሬቱ ላይ ያለው ስራ እንደ ቸልተኝነት የሚታይ አይደለም። አሰራሩ፣ ዲዛይን አወጣጡ ለትውልድ የሚጠቅም ለመላ ዓለሙ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኩራት የሚሆን ህንጻ እንደሆነ ይገባኛል።
አመሰራራቱን በቅርብ ጊዜ ነው ያካባቢውን ምእመናን በኑሮ በሀብት በአንዳንድ ሁኔታቸው አቅም ባይኖራቸውም በአይምሮና በእውቀት በበጎነት የበለጸጉ ብዙ ህብረተሰብ ያሉበት ቦታ ነው። አቀማመጡም ጥሩ ቦታ ነው። የሚያኮራ በጣም ጥሩ ቦታ ላይ ያለ ስለሆነ ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆነ ሁሉ በእውቀቱ በሀብቱ በሙያው እገዛ ቢያደርግለት ጥሩ ነው እላለሁኝ። ምክንያቱም ጊዜው ወደፊት እንደዚሁ ገበያውም ኑሮውም እየጠበበ የሰውም አመለካከት እየከፋ እየሄደ ስላለ ቶሎ ቶሎ ብሎ ይህንን ቤተ ክርስቲያን በአሁኑ የተደከመበትን መጨረስ ካልተቻለ ይህ ስራ እንደዚሁ ሆኖ መማማያ ሆኖ እንዳይቀር ስጋቱ ስላለኝ የኢትዮጵያ ሕዝብ የሆነ ከዓለም እስከ ኢትዮጵያ ከሀገር እስከ ሀገር ውጭ በአውሮፓ በእስያ ያሉት ሁሉ የቤተ ክርስቲያኗን ጥሪ ሰምተው የእርስዎንም ድካም ግምት ውስጥ በማስገባት ቶሎ ትኩረት ተሰጥቶት ርብርብ ካልተደረገ በስተቀር ለወደፊት ይሄ ድካማቸው እዚህ መሬት ላይ የተቀበረው ሀብት ከንቱ እንዳይቀር አደራ ለማለት እወዳለሁ። እኔም በበኩሌ በወንጌል አገልግሎት በልዩ ልዩ ባለኝ በተሰጠችኝ መጠነኛ መክሊት እየመጣሁ እያገለገልሁ ለማገዝ የበኩሌን ቃል እገባለሁኝ። እንደዚሁ እኔም የማውቃቸው እንዲሁ አንዳንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች በጸበልም በቤተ ክርስቲያንም በወንጌልም ያገኘኋቸው ሁሉም የእርስዎ ልጆች እንደመሆናቸው ይህን ቦታ አጠያይቀው በዚህ አሁን በተሰጠው አካውንት በማስገባት በማቴሪያል አሸዋ፣ ሲሚንቶ፣ ጠጠር፣ ገረጋንቲ፣ ሚስማር፣ ቆርቆሮ በአይነት አሁን እንደተባለው ትንሽ ገንዘብ ቢገባ ደግሞ ያችሁ ቀጥታ ትመጣለች። እሷም ደግሞ ያው ከደሞዝ የምታልፍ ስለማትሆን ልማቱን ለማፋጠን ፈተና በመሆኑ ይህን ፈተና እልክ አስጨራሽ ስራ ተሰርቶ ውጤቱን እንድናይ ያው ተስፋ አደርጋለሁ። በበለጠ ደግሞ የእርስዎ የታላቁ አባት የወንጌል የሐዋርያዊ ስራዎት በዓለም ወይም ደግሞ በኢትዮጵያ የሰሩት ስፍር ቁጥር የለውም። ይህንን ደግሞ በዋናነት ይዘው በየጊዜው እየመጡ ትኩረት አድርገው በማህበሩም በኩል የተለመደው ትብብር ቢደረግ መልካም ነው እላለሁ። በጣም አመሰግናለሁ መልአከ አርያም። እንግዲህ አሁን ውድ ተመልካቾቻችን እያሳየናቸው ያለው ግራውንዱን ነው። ከላይ ወጥተን ደግሞ እናሳያቸዋለን። አሁን እንግዲህ ይሄ ሙሉን ሲያልቅ ግራውንድ ነው። በግራውንዱ በቤተክርስቲያኑ ግራውንድ ውስጥ ብዙ ነገር አገልግሎት የሚሰጥ ነው። አሁን ግን ከላይ ያለውን ደግሞ ዞረን እናሳያችኋለን። ውድ ተመልካቾቻችን እንግዲህ ከላይ ስንወጣ ደግሞ ይህን ይመስላል። ባህር ነው እንግዲህ፣ ሰፊ ነው በጣም። ይሄ እንግዲህ ከላይ መቅደሱ ላይ ነን አሁን ያለ ነው። በስንት ካሬ ላይ ነው ያረፈው? በ1600 ካሬ ላይ 1600 ካሬ 1600 ካሬ ላይ ነው ያረፈው ስፋቱ። እንግዲህ መጀመሪያ ግራውንዱ ሳይጠቃለል ወደዚህ አትወጡም አይደለ? ግራውንዱ የጀመርንበት ምክንያት ያው ይሄ ከላይ ያለውን 1200 ካሬዋ ወደዚህ ነው ያለችው፣ 1400 ካሬ ወደ ታች ነው ያለችው፣ ግራውንዱ ላይ ነው ያለችው። ስለዚህ እችኛው አገረጋንት የተለያዩ ነገሮች ነው የሚሞላው፣ ይሄኛው ፌዝ ማለት ነው። ስለዚህ ሽሮሉን ቀድመን አስቀድመን እንስራ ያልንበት ምክንያት ክረምቱ ሲገባ ውሃ ምንም የመናድ ነገሮች ነበሩ፣ ከዚህ ይችኛዋ ማለት ነው። እሱን ክስተት እንዳይከሰት ቀድመን ሽሮሉን የመሙላት ስራ ሰራን ማለት ነው። ስለዚህ ሽሮሉን እንደጨረስን የግራውንዱን ቪሞች እናስራለን። ቪሞቹን አስረን ኮሎኖቹን ሞልተን ካበቀልን በኋላ ደግሞ ወደዚህኛው ሳይድ እንመጣና አስፈላጊው ሙሌት አድርገን የቤተ ክርስቲያኑ የይዘት ሁኔታ ለማሳየት ነው እኛ ትግል እያደረግን ያለ ነው። እነዚህን ኮለኖች ለመሙላት ነው አደለ? ይሄ ግረጋንቲ የተሰበሰበው ከአንድ ህንፃ ግንባታ ቦታ በበጎ አድራጎት ያገኘነው ነው። ይህን ፌዝ እስከዚች ሽሮል ግንብ ድረስ የምትሞላ ነች። ወደፊት እቺ ቦታ ትሞላለች። እየተጠቀጠቀ እየተሞላ ልክ ሌቭል ይደረጋል ማለት ነው። እንግዲህ እግዚአብሔር ፈቃዱ ከሆነ እምናስተምርበት እምንቀድስበት ጊዜው እንዲደርስ ምኞቶ ምንድን ነው? እኔ ምኞቴ እስካሁን በዚህ በአዲስ አበባ ሀገረ ስብከት ስር ካሉት ገዳማት አድባራት ሁሉ የዚህ ቤተ ክርስቲያን ለየት ይላል። እኔ
አንደኛ በአብዛኛው ወደ ላይ በመናይበት ጊዜ የእምነቱ ተከታዮች በቁጥር ያነሱበት ነው። በዚህ አካባቢ ወደ ላይ አካባቢ ወደ ተራራው ያሉት የሌላ እምነት ተከታዮች በመሆናቸው ብዙ ክርስቲያን ከላይ አካባቢ ከከተማ እየመጣ ነው እንጂ የሚያየው ስለሌለና በዚህ ማጥቢያ ዙሪያ ያሉት በኑሯቸው የጨረቃ ቤት ሰርተው እንዲሁ አነስተኛ ተዳዳሪ ስለሆኑ እንደሌላው አድባራት ገዳማት በብዙ ሺህ የሚቆጠር ማቴሪያልም ሆነ ገንዘብ የሚያመጡበት ባለመሆኑ ሁሉም ሰው ርብርብ አድርጎ ይሄ ቤተ ክርስቲያን አጀማመሩ በጣም ጥሩ ስለሆነ መድኃኔ ዓለም ፈቅዶ እኛም ሳንሞት በተለይ እርስዎ ባሉበት ቆመው ካሉት እስካሁን በሺ ከተቆጠሩት ገዳማት አድባራት እንዳንደኛው ሆኖ አልቆ በውስጡ ምእመናን ተሰብስበው ብፁዓን አባቶች ተገኝተውበት የምርቃቱን በዓል ባይ ደስ ይለኛል። ምክንያቱ ሞት ከባድ ነው፣ ከሩቅ አይመጣም፣ አጠገባችን ነው ያለው። ገንዘቡ አምላክ የሆነበት ደግሞ ገንዘቡን ትቶት ይሄዳል። ገንዘቡን ቀብሮ ገንዘቡን ሰስቶ እንደውም ልበ አምላክ ዳዊት እቡየ አይኑ ስሷል ብይታወል ምስሌ አይኑ ትቢተኛ የሆነች ትትና የሌለውና በልቡ ስስታም የሆነ ከኔ ጋር አይተባበረም ይላልና እንደው በርሶ አማካኝነት የሚተላለፈውን መልእክት ሰምቶ ሁሉም ገንዘብ ያለው ሁሉ በብዙ በሚሊየን የሚቆጠር ሀብት ያለው ሁሉ ለዚህ ቤተ ክርስቲያን ርብርብ ቢያደርግ ደስ ይለኛል። ልዩ የሚያደርገው ምንድነው? አንደኛ ከከተማው ዳር ላይ ነው ያለው። በእርግጥ የኢትዮጵያ ሕዝብ ከተረባረበ ከዚህ እስከ ሀረር ሄዶ እስከ ወለጋ ሄዶ በሻሸመኒ በወሎ በተለያየ ሀገር ብዙ ስራ ይሰራልና ሁሉም የከተማውም የቅርቡም የሩቁም ርብርብ አድርጎ ሀብቱን ገንዘቡን በዚህ ቦታ ላይ አድርጎ አልቆ በዚህ በውስጡ ምእመናን ስጋው ደሙ ተቀብለው እኛም ቀድሰንበት እርሶውን በዚህ ቦታ ላይ ተፈጽሞ ደስታውን ገልጸውበት ባይ ደስ ይለኛል። እኔ ምኞቴ ይህን ነው። ክቡር አባታችን ሊቀ ልሳናት ሳሙኤል፣ እንዲያው ለዚህ ቤተ ክርስቲያን ምን ምኞት አለዎት? አመሰግናለሁ ክቡር አባታችን። ይሄ እኔ ለዚህ ቤተ ክርስቲያን ምኞቴ እግዚአብሔር አምላክ በሰጠኝ ስጦታ ብዙ ህዝብ ያውቀኛል። እኔ እንግዲህ የምታውቁኝ ህዝብ ሁሉ ኢትዮጵያውያን የሆናችሁ በሙሉ ለዚህ ቤተ ክርስቲያን ያላችሁን በአካውንቱ እንዲያስገቡ መልእክቴን አስተላልፋለሁ። አመሰግናለሁ። እንደ ድካሞት ጓደኞቹ ባልንጀሮቹ የሚያውቁት ሁሉ ለእርሶ ምን አይነት አስተሳሰብ እንዲኖራቸው ያስባሉ? እሺ፣ አመሰግናለሁ አባታችን። በአጠቃላይ ሰዎች አይሞኙ፣ አይሳሳቱ ነው። አይሳሳቱ፣ የእኛን ዓላማ ይደግፉ፣ ያግዙን፣ ከዛ ውስጣችን ገብተው ደግሞ ይዩ። ብዙ ጊዜ ያው ስራ ሲሰራ ብዙ ሰዎች ብዙ ስያሜ ይኖራቸዋል። እሱም ብለን እኛ አንሸሽም፣ አንደነብርም። ግን ስያሜ እንዳይኖራቸው ያምጡና ይስሩ። ምኞቴ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ፀሐይ እርስዎ እድሜ ይስጥልን። ፀሐያችን ኖት፣ አይናችን ኖት፣ አይናችን እድሜ ይስጥልን። በእርስዎ እድሜ ይህንን ቤተክርስቲያን አልቆ ተመርቆ እኛም ከዚች አገልግሎት እግዚአብሔር በሰላም እንዲሸኘን በሰላም ጨርሰን የምንፈልገው አይነት ስራ ቤተክርስቲያን ሰርተናት ጨርሰን በሰላም እኛም ደግሞ እንድናርፍ እርሶም ደግሞ በአይኖት እንዲያዩ ትልቅ ምኞት አለኝ። ስለዚህ እግዚአብሔር ደግሞ ለዛ ቀን ያብቃል። ውድ ተመልካቾቻችን፣ እንግዲህ ብዙ ሰዎችን ትረዳላችሁ፣ ብዙ ቤተክርስቲያኖችን ትረዳላችሁ፣ ብዙ ገዳማትን ትረዳላችሁ። ይሄ ደግሞ እንግዲህ ወጣ ያለ ነው። ከከተማው ወጣ ያለ ኦሮሚያ ወሰን ላይ ያለ ልክ ወሰኑ መጨረሻ ወሰን ላይ ነው ያለ ነው። በኦሮሚያ ወሰን ላይ እና በአዲስ አበባ ወሰን መካከል ላይ ያለ ነው፣ ጠረፍ ላይ ያለ ነው። ስለዚህ ይህ ቦታ ሰው ያስፈልገዋል። ይህ ቦታ ልጆች፣ የቅዱስ እስጢፋኖስ፣ የቅዱስ ሚካኤል፣ የቅድስት ድንግል ማርያም ልጆች ያስፈልጉታል እና ምናልባት በዚህ የባንክ ሂሳብ ቁጥር ማለት 1032914433 ደግመላችኋለሁ፣ 1032914433
ሰላሳ ሶስት በቲክቶክም በዩቲዩብም በፌስቡክም በሁሉም አይታችሁ ሰምታችሁ ልባችሁን ሳታጸኑ በረከታችሁን እንድትቀበሉ በረከታችሁን እንድታፍሱ እግዚአብሔር ይርዳችሁ። እኔ እየዞርኩ ለእናንተ ማሳየት ነው ለእናንተ ማሳየት እዚህ ቦታ እምረዱት ቤተክርስቲያን አለ፣ እዚህ ቦታ ስራ አለ ልጠቁማችሁ ነው። ገንዘብ ያላችሁ አላችሁ፣ ሀብት ያላችሁ አላችሁ፣ ንብረት ያላችሁ አላችሁ፣ ለእኔ ስጡኝ አላልኳችሁም። ለእኔ እንድታደርጉልኝ አልፈልግም። እኔ እግዚአብሔር እንደ ጠራኝ እግዚአብሔር ደሞዜን ይከፍለኛል። ነገር ግን ራሳችሁ መጥታችሁ ብትችሉ በአካል ተገኝታችሁ ብትችሉ እዚህ ስፍራ ተገኝታችሁ አይታችሁ በራሳችሁ ማተሪያሉን ገዝታችሁ እንካችሁ ስሩ እንድትሉ ነው እኔ የምፈልገው በራሳችሁ። ስለዚህ እምችሉ ካልሆናችሁ ግን በዚህ በቀጥታ በንግድ ባንክ በራሱ አካውንት አቅማችሁ የፈቀደውን ማድረግ፣ እምችሉ ከሆነ ደግሞ አዲስ አበባ ስመጡ በአየር ጤና አድርጋችሁ ካራቆሬ እስጢፋኖስ ብላችሁ ብትጠይቁ እዚህ ፊት ለፊት እንዲያውም እዚህ ፍተሻው አካባቢ ኮንዶኑ ምኑ ጋር እንትን አለው ምንድን ነው ታቤላ አለው አስፋልቱ ላይ እዚህ ኮንዶሚኒየሙ ጋር በፊት ለፊት ታቤላ አለው። ስለዚህ ወደዛ ታጠፍ ስትሉ ወደ ቀኝ ስትታጠፉ ቀጥታ ቤተክርስቲያኑን ልታገኙት ትችላላችሁ። ስለዚህ እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳን። በረከታችሁን እንኩ ላለው ደህና ዋሉ። እግዚአብሔር አምላክ ባሉን የበረከት የሰላም ባል ያድርግልን፣ ቦታውን በረድኤት ይጠብቅልን፣ ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። በጉልበታችሁ በእውቀታችሁ በገንዘባችሁና በጸሎታችሁ የተራዳችሁትን ሁሉ እግዚአብሔር አምላክ ተራዳይ መልአክ ይዘዝላችሁ። ለታመሙት ወገኖቻችን ምሕረትን ይላክልን። በግፍ ለተገደሉ ወገኖቻችን ለነፍሳቸው ረፍተ መንግሥተ ሰማያትን ይስጥልን። የእመቤታችን አማላጅነት የእግዚአብሔር ቸርነት የሰማይቱ ረድኤትን ጠባቂነት ታዳጊነት ከሁላችን ጋር እንዲሆን የቅዱስ ሚካኤል ጠባቂነት እንዳይለየን የእመቤታችን አማላጅነት እንዳይለየን አጽራረ ሃይማኖትን ታገሱ ተመለሱ እንዲልልን ስጦታቸውን የኃጢአት መደምሰሻ እንዲያደርግልን አቡነ ዘበሰማያት